ሰላም ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች እንዴት ከረማችሁ ሰላም ናችሁ ወይ ያለን መስከን ዲና ቹክ ዛሬ ካሪዲያ ጋር ከተለና ካፌ መስሊዲያ ጋር ውድድር ነው እንግዲህ እንደምታውቁ እዚጋው አለ እዚጋ ደግሞ ምግብ አለ ዛሬ ማን እንደሚያሸንፍ እና ማን እንደሚያሸንፍ ውድድር እንደተከታተሉ ያው ወደ ካሜራው ትግዩ ችግር የለም ስንበላ እናመጣለን ይላም አይ ወደ ሷል ትሬኮላይ ዲባ ይላ እንዲ መስራ ተከታተሉ ቆይ ማን ሊጀምረው መጀመሪያ እሺ እንስማማ እሺ ጀምረው እሺ ያንቺ ስጠና አይ ትበላብኝ ወል ያንቺ ስጠና እሺ ኦኬ አይ ትዲ ማንም አይበላት ይችላል እንጀራ እንጃልሽ አካፍኛ እንጂ የብሮ ቆጣበ ኤዳ አራቁም ተቆም እስከም ቆም እስዋስ ከም ተስከም ትርብየ አዎ ቆሌ ላስተው ነበር እንጂ ወይኔ ተበላው አራታው አራታው ነበር ያዘችው ቆይቶ ቶሎ ጋባ አው አይዋ ዳክተር ስድብ ላጣ አይ እኔ አነጠኩሽም ነበር አያችሁ ድንገስቱን ስጠይ አይ አይ ¿Qué?
እንዴ? እየተመከቱ አይ ካሜራው ለምን ይወደ ካሜራው እንዴ? አይ አሁን እንኳን አአ አይቻልም እንዲህ ብሎ ነገር የለም። አያቸው ታባታ ረጋ ብዬ ነው። አሁን በቃ ጅ ስጭ በብር ነው ሰብስክራይብ ያደረጋችሁ አስተያየታችሁ እንደሚባለው እንዴት ነበር? ላይክ ሼር ሰብስክራይብ አቀየው በኮሜንት እስኪ ትርግራግ ነበር የለበትም እና ይሄን ይመስላልና መሰግናለን መልካም ሁሉ ሻቶን በኮሜንት አሳውቁ።